እኔ መጣሁ እንዴ? እዚህ ላይ ተመጣጣችሁ እንደገና እዚህ ጭኑ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ወዳጆቻችን፣ ዛሬ በጎ አድራጎት ድርጅት ከዘይኑ ጅት ነው የምገኘው። አሁን በአዊ ዞን በቻግኒ ከተማ ነው። ወንድሞቻችን ያው ቻግኒ ላይ ትንሽ እየተዝናኑ ነበር። አንድ አጋጣሚ ጊዜያቸውን በሌላ ነገር ከማሳለፍ የተፈናቀሉ ወገኖቻችን በመናኸሪያ ላይ ስላሉ እነሱ ጋር እንዴት አድርገን እናሳልፍ በሚል ከእኛ ጋር ተወያይተው እንደውም በሱ ቻናሎች የእነሱን ችግር ይፋ በማውጣት ለእነሱ የሚገኝ ነገር ካለ በሚል የእነሱን ድምፅ ለመሆን ወይም የእነሱ ድምፅ ለመሆን ለማሳወቅ ነው የመጣ ነው። ኢንሻላ የተገናኘንበት ቦታ ገና የመጀመሪያችን ቀን ስለሆነ የተተዋወቅን ነው፣ ያው የተገናኘ ነው እዚህ ነው። ይህ እንድንገናኝ ደግሞ ያደረገችን አንድ እህታችን ከሳውዲ አረቢያ ነች። ያው እሷም ጀዛኪላ ኸይረን በመሀል ሁለት ወንድሞችን ስላስተዋወቅሽ ማለት ነው። ያው እንግዲህ እነሱ የሚሉት እንሰማና እና እንግዲህ ያው ዘይኑ ጋር የተገናኘ ነው ብዙ በስልክ አማካኝነት ደውሎልኝ እንድንገናኝ ጠየቀኝ እና ወደ ድርጅቱ ስመጣ እንግዲህ እዛ አግኝቼዋለሁ። የእሱን ሊንኩን ዲስክሪፕሽን ላይ ወይም ደግሞ ታች የመጀመሪያ ኮሜንት ላይ ታገኙታላችሁ። ምክንያቱም በጎ ስራ የሚሰሩ ሰዎች ልታበረታቱ እና ልታግዙ ይገባል። ኢንሻላህ እንግዲህ እንደምታዩት በዚህ መልኩ በአጭር ታይም ላይ ተተዋውቀናል። እህታችን ጀዛኪላ ኸይረን ጥሩ ሁለት ወንድሞችን ያስተዋወቅሽኝ፣ አንዱ የሀገሬ ልጅ፣ አንዱ ደግሞ ከመወዳት አገር ወሎ የመጣ ወንድሜ ነው። የነዛ ሰዎች ደግሞ ከማጃም ሰዎች ይሻላሉ። የወሎ ሰዎች ወላሂ ነው እየናገራለሁ። ዩኒቨርሲቲ ጓደኞች ያሉ ምን ልሆንልህ ልሙትልህ የሚሉ ማለት ነው። እና የወሎ ልጆች በአጋጣሚ ካላችሁ ወላሂ አዚም ፍቅር ናቸው። በግልጽ የምናገሩ ሴቶችም ወንዶችም ማለት ነው። ጃም ወንድ ወሎ ወንድ እያወዳደርከው እንዳትሉኝ፣ በባህሪ አይገናኙ ከምሬም ከእኔ ባህሪ አንጻር ሳያቸው ከልባቸው ነው ሰው የሚወዱት፣ ከልባቸው ነው ለሰው የሚያዝኑት። ያን ነገር ስለማቅ ነው። እና ለእነዚህ ሁለት ወንድሞቻችን ያው ስላስተዋወቅሽኝ ጀዛኪላሂ ኸይረን ብያለሁ። ዛሬ እንግዲህ እንድንሄደው ከወለጋ ከኦሮሚያ ክልል ከወለጋ ተፈናቅለው መጠው በቻጌ ከተማ በመናኸሪያ ላይ ተጠልለው ከሚገኙ ወንድሞቻችን አንድ እሱ ጋር ሄደን ህፃናትን እናሳያቸዋለን። በምን አይነት ሁኔታ በምን አይነት በሽታ እንዳሉ ምን አይነት ቦታ ላይ እንደሚተኙ ምን አይነት ስሜት እንደሚሰማቸው ወላድ ህፃናት፣ አዛውንት ሁሎችም በአንድ ቦታ ላይ በተመሳሳይ ብርድና ዝናብ ቦታ ላይ እየተኙ እነሱ እናያለን ኢንሻላህ። ሁለተኛ ሲቀጥል ደግሞ ከነዛው መካከል አንድ እናታችን ልጇን አሞባት ለአንድ ወር ከ15 ቀን በኋላ ኢንተርቪው እናደርጋታለን። ለአንድ ወር ከ15 ቀን ታማ የቻጌ ማህበረሰብ ብር ለምነን ከዚህ ድርጅትም የተወሰነ ለእነሱ ለግሰን አስታክመናት ድና ነበር እና ወዲያውኑ ከመድና ደግሞ እንደዛው ላይ ሂዳ ስተኛ ያ በሽታ ስለሚነሳባት እሷን ደግሞ ለብቻዋ አንድ ዶርም ተከራይተን እዛ ደግሞ አልጋ ያስፈልጋቸዋል፣ ያው ፍራሽ ነገር ገዝተን እናስተኛቸዋለን፣ እዛ እንዲቀመጡ እናደርጋለን። ሁለት ሶስተኛው ስራ ደግሞ ከዚህ በመቀጠል አንድ እናታችን በአምስት ጥይት ተመታ፣ ሶስት ጥይት ወይም አራት ጥይት ሰውነቷ ላይ እንዳለ አለ። አሁንም የእሷን ሁኔታ ለብቻዋ ተከራይታ ከዘመድ ጋር ነው ያለችው። የእሷን ሁኔታ ሄደን እናያለን። ሲቀጥል የእሷ ልጆች እሷ እንደዛ መመታቷ ሳያንስ እና በህይወት መኖሯ እንትን ሳያንስ ደግሞ የእሷን ሁለት ልጆች አንዱ ሁለት ዓመት ያልሞላው ህፃን ልጅ ስክሪኑ ላይ በምታዩት መልኩ ጥይት በጥይት ተመቷል። ከእሷ ደግሞ ታናሽ ደግሞ አንድ ህፃን ልጅ አለች፣ ከእሷ ታላቅ ማለት ነው። የስምንት ወይ የዘጠኝ ዓመት ህፃን ልጅ ደግሞ ታፏዋንና እጇን አሁንም ስክሪኑ ላይ እንደምታዩት በዚህ አይነት መልኩ በጥይት ተመታለች እና የእነዚህንም ሁኔታ ሂደን በአካል ከአንደበታቸው የምንሰማውን መልእክት ለእናንተ እናስተላልፋለን ማለት ነው። ኢንሻላህ እኔ ጨርሻለሁ። ያው ጉዞ ወደዛ ብንሄድ የተሻለ ይመስለኛል። ከዚህ አሁን የምንላቸው ነገር ቢኖረኝ ያው ጥሩ እስከ መሰል ሰዎችን ማበረታታት እና የግባ ሰብስክራይብ ማድረግ አለብን እና የሚሰራቸው ቪዲዮዎችን ገብታችሁ ማየት ትችላላችሁ። እስከዛሬ ቪው የላቸውም፣ በእርግጥ ያው ብዙ ተከታይ የለውም፣ ግን ልታረቅና ልታበረታቱ ያው ወገኖቻችን የሚረዳል ነው እና እናንተ ያው በእናንተ አማካኝነት ቢሆን እና የገባች ሰብስክራይብ ልታበረታቱ ይገባል። በተረፈ ደግሞ ያው የሚረዳበት አካውንት ማለት የምታስገቡበት በየከተማው ሰው አለው። እንግዲህ እሱ ያው ድርጅቱን አቋቁሞ በጅዳ ማለት በመዲና በየከተማው ተቀባይ ሰው አለው እና ልረዱ የምትፈልጉ ካላችሁ እንግዲህ አካውንቱን ዲስክሪፕሽን ላይ ወይም ደግሞ መጀመሪያው ኮሜንት ላይ ታገኙታላችሁ። የእሱንም ቻናል መጀመሪያው ኮሜንት ላይ ዲስክሪፕሽን ላይ ሁሉ ላይ አደርግላችኋለሁ። ሰብስክራይብ አድርጉና ሁላችንም ኸይር ስራ እንስራ። መሳኪኖችን እንከባከብ። ቁርአን የሌለባቸው ከተሞች እና መሳጅዶች እንዲሁም የቁርአን ቤቶች ላይ ቁርአን እናድርስ። እስላማዊ ዳዕዋ እናስፋፋ። ወጣቶችን እኛ ራሳችን ተለውጠን እንዴት ወጣቱ እንለውጥ፣ ወደ ዲኑ እንዴት እናስገባ፣ ወደ ሃይማኖቱ እንዴት ዞር ብሎ ሃይማኖቱን ያጥና የሚለውን ነገር እንወያይበት ሁላችሁም ማለት ነው። ይህን አላማ አድርገን እንሻላ ተነስተናል። ይህን አይነት ግሩፕ ስንመሰረትም ኸይር አስበን ነው፣ ሊላህ ከአላህ ስብሃነሁ ወተዓላ ብለን እናገኛለን ብለን ነው። የተለያዩ መሳኪኖችን
እንረዳ፣ የተለያዩ የቲም ልጆችን እናት አባት የሌላቸውን የቲሞችን እናሳድግ በሚል እንትን ሁኔታ ነው የተከፈተ። ይሄ ፍቃድ አለው ከአዊ ዞን፣ ከክልል፣ ከፌዴራል ፍቃድ የተጨረሰለት ህጋዊ የሆነ ማህበር ነው። ወንድሞቻችንን ወደፊት እንደሚያስተና እንደሚያግዙኝ ተስፋ አረጋለሁ። ላይክ፣ ሼር፣ ሰብስክራይብ ታደረጉኝ ደስ ይለኛል። ይሄኛው ነው ይሄኛው ስንት ነው? ይሄኛው አረ ሁለት ትልቅ ነው። እሺ አድርገው፣ ግን ለእናንተ ውጭ እንዳይበዛ እኔ እናንተ አዲስ ነኝ። መርሃባሽ አንዱን አድርገው ሁለቱን አድርገው እና አባት የዚህኛው ሂሳብ ተከፍለዋል። እንደዛኛው ደግሞ አሁን ያንዱ ሂሳብ ሁለት ነች። አያስፈልገውም። ዳር ላይ ወጣ ብዬ በአንድ እጄ ይዘዋለሁ ያልቃል። ግቡ እናንተ። አሁን አንተ በወጣትነት ይሄን ልብስ እንዳይበርድህ ነው አሉ የለበስከው? ይሄን እርትሻል። ያ ደግሞ እንዲሁ አልፈልግም እኔ ብዬ እኔ ብር እስካለ ድረስ እና ሰው ብር እስከሰጠኝ ድረስ አሁን ተመርዳት ወዳላለም ያልኳቸው ምናልከ ያሰ ቁጭ ቁጭ በሉ አስለሚጃቸው ያሉ ከሳምንት አንድ ቀን ሳምንት ሁለት ቀን ስለማመጣላቸው ያውቁታል። ቁጭ በሉ ሁላችሁ፣ ሁላችሁ ቁጭ በሉ። ንግግር ጀምሮ ማንነት ስምህን ከስምህ ጀምረህ ተናገር። ስሜ መልኬ ተገኘ ይባላል እና ለማንኛውም ለምሰሙ ሰዎች እድሜያችሁንም ሆነ ሀያታችሁን አላርዝመው። ከዚህ በመቀጠል
የምታዳምጡ ቢኖር እኛ የአማራ ህዝብ ስንሰቃይ የቆየና ወንድሞቻችንን አስገድለን አሳርደን አስቃጥለን የመጣን ሰዎች ሐምሌ 12 የወጣ ነው። ከዛ በመቀጠል ብዙ ወንድሞቻችን ቀርተው ሬሳ አረግጠን የወጣን ሰዎች በሻግኒ ከተማ እንታያለን። እዚህም ከመጣን ወዲህ ደግሞ አራት አምስት ጊዜ እስከ ባህር ዳር ስምነድ የተረዳ ነው የተሰጠነው ነገር የለ። በንፋስም ሆነ በብርድ በበሽታ ያለው ህዝብ በስቅይት ላይ ነው። አሁን ደግሞ ታማሚዎች ምንም ያገኙት እርዳታም የላቸው፣ መንግስትም የሆነ ብሎ አይጠይቅም። በዚህ በኩል ነው ያለው ችግር። ግን በሌላው ሀገር ስንሰማ በሌላ በኩል ባለው ሀገር ስንሰማ በሬዲዮንም ሆነ በቴሌቪዥን እየተላለፈ ከባድ እርዳታ እየተደረገ፣ እዚህ ግን ማንኛውም መንግስታዊ የመንግስት አካል የሆነ ብቅ ብሎ የጠየቀ ነገር የለም እና ስለዚህ ያለው ህዝብ በራብ በበሽታ ህክምና ያለ አልባሳት የለ ባለው ነገር ብንጮህና ብንመዘገብ ስማችን ቢሰጥ ምንም የነው ያለ ነገር የለም። መንግስት የረዳን ነገር የለም እና ስለዚህ በከባድ ችግር ላይ ስላለን በራብም ሆነ ባለው ችግር እኛ ላይ ያለ ችግር በብርድም ሆነ በማንኛው አሁንም ያልተፈታ ያለነውም ደግሞ ክፍተ ሶቅ ላይ ነው። ምክንያቱም ግድግዳ ያለው ዙሪያውን እንደምታዩት ዝናቡም ይገባል በጣለ ቁጥር ያንን ዝናብ ከላይ በሚመታን ጊዜ ከላይ ልብስ የለም ከታችም ደግሞ ጎርፍ ይገባበታል። ያለው ህዝባችን ያለው ሴት አዳሪም ሆነ ወንዶች ባሏን አታ የመጣች በዚህ አይነት ሰቅ ይዘ ኪራይ ቤት አይገባ የሌለው ሰው ነው እዚህ ውስጥ ያለ ኪራይ ቤት አይገባ የለውም። ስለዚህ ያለውን ምናልባት እህቶችም ወንድሞችም ባላህ በኩል አዘን አድርጉልን በስታላህ በኩል እንድናገኝ በመንግስት በኩል ያለው እርዳታ እስካሁን ያልተነገረን ያልታወቀልን ስለሆነ ብንለፈልፍም ሰምቶ ተመተው በስተቀር ያደረሰልን የደረሰልን ነገር የለም። ቢያስ ስንት ትሆናላችሁ እናንተ እዚህ የመጣችሁት? ከሌላ ሀገር ተፈናቅለው ከእናንተ ጋር እኩል ከኦሮሚያ ክልል ከወለጋ ተፈናቅለው መጣችሁ? መጀመሪያ ከሰሞ ይላሞና ከጃቦ ዶበን ከአሞሮ ወረዳ የወጣን ሶስት ቀበሌዎች አጋምሳ ላይ ሰፈር 8 ቀን ከወረዳና ከመከላከያ ጋር ለህይወታችን እዛውም እያለን ወንድሞቻችን ሞቱ ሬሳ ሳናንሳ ወጣን። የብዛታችን መጠን እስከ አዲስ አበባ ድረስ እንናገር ተጠይቀን 13000 ህዝብ በዛ በጋምሳ ከተማ ላይ በመጠለያ በትምህርት ቤት የገባ ይሄን ያለው። ከዛ ወዲህ ግን የሞተው ሞቶ የወጣው ወጥቶ በየት እንደደረሰ አናውቅም። አሁን ግን እዚህ ከ2000 እና ከ3000 ያልበለጠ ህዝብ ነው እዚህ ያለው። አቶች በዱ አርዱ እንድንለብስም ሆነ ሰውን እንድንመስል የሰው አይነት አይደለንም እኛ። ከብት የሚያድርበት ቦታ ነው የምናድረው። ሰዘገሁኑና ደግሞ አንተ ተናገሩ ስማችሁን። እሺ፣ አመሰግናለሁ። ያሰና በደላ አባላለሁኝ። እውነት እንግዲህ አልሐምዱሊላህ ረብል ዓለሚን መቼም ነፍሳችን ይዘን መተናል። ተመጣን እንኳን መንግስት እንኳን እንደሚነግራቸው መቼም አልሰማንም። ግን እዛ ባሉ ልጆቻችን አልሐምዱሊላህ እዚህ በከተመኛው እርዳታ ነው ያለ ነው ህይወታችን ያለው። አልሐምዱሊላህ ረብል ዓለሚን ከተመኛውን እንደዋላ ልጅ አውጣለትና ሀገሩን አማን አለ አድርግለት እንጂ እየረዳን ስላለ በቀር በመንግስት በኩል ያው ጆሮ እንደተደፈነ ነው። እሱም ስራ ይዞ ነው ችግር አግኝቶት ነው አንፈርድበትም። አሁን ግን በእናንተ እርዳታ አልሐምዱሊላህ እዚህ ደርሰናል። ለወደፊትም ደግሞ ህይወታችን ደግሞ እንዳይጠፋበት ችግር በራብን ደግሞ እንዳናልቅ መቼም መንግስት ቢሰማልን መቼም ያው እንፈልጋለን። ዛሬ ልጆቻችን እዛ ያላችሁ ልጆቻችን በእውነት እየገደፋችሁና እየረዳችሁን ያለ አማቸውን እየረዳችሁና አላህ ይርዳችሁ፣ አላህ ይድረስላችሁ፣ አላህ ያስተዛዝነን እና መቼም እናንተን ዝ እናመሰግናለን ነው ናለየነውስናገራላቸው ያለው ነገር ወድሞቻችን እንዲያውስ ነው። ይኸው ሐምሌ 12 ቀን ነው የተፈናቀልን። ከዛ ጀምረን ዛሬ ጨርቃችንን አተን ገንዘባችን አተን ገንዘባችን እንዳሉ ወድሞ ከብቶቻችን እንዳሉ ወድሞ ይዘን መጣን የለም ባዶ እግር ነን። አሁን አገሩ በመሆኑ የሀገሩ ሰፍነ ነው እንጂ ከመንግስት አንድ እርዳታ ነገር የለም። አሁን እንደዚያ ስለሆነ አሁን እባካችሁ ያላችሁ ዘመዶቻችን ያሉ ወገኖች እርዳታ አርጉ ነው። እዚህ በሻግኒ ከተማ ውስጥ ነው ያለ ነው። ዝም ብለን ሐምሌ 12 ቀን የወጣን እንትናችን በክፍት ቤት ላይ ተቀምጠን ጎርፍ እየሄደብን ልጆቻችን ሚስቶቻችን ቤተሰባችን እየታረደ ጠቅላላ እየታረደ የቀረ የመጣውም አሁን እዚህ ጎርፍ እየሄደበት ነው ያለው። የሻግኒ ከተማ ሰው ቁራሽ ቁራሽ እያለን እነሱ ናቸው እንጂ መንግስት ያየን ነገር የለም። በሰሰባችን ጠቅላላ በሳት እየተጠበሰ እየታረደ የቀረ ነው። መቼም በተቻላችሁ እርዳታ አድርጉ። ታውት ነው እንግዲህ ያሉበት ሁኔታ በጣም የሚያሳዝንና ከምንም በላይ በስቀቀል ላይ ነው ያሉት።
እና ያው መርዳት ያው በገንዘብ ብቻ ሳይሆን ሸር በማድረግና ወደሚመለከተው አካል ለማድረስ እንሞክር እና የቻልነውን ያህል ለመርዳት እንሞክር። ሸር አድርጉ፣ ይሄ ለሚመለከተው አካል እንደርስና ያው እንደምታዋቸው እንግዲህ ህፃናቶች፣ አዛውንቶች ብዙ ናቸው ያሉትና በጣም የሚያሳዝን ነገር ነው። ምንም ልላችሁ አልችልም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምታዩት ያለንበት በአማራ ክልል በአዊ ዞን በቻግኒ ከተማ ነው። ከኦሮሚያ ክልል ከወለጋ ተፈናቅለው እዚህ ቻግኒ ከብት ወይም እንስሳት የሚያድርበት ቦታ ወይም የሚውልበት ቦታ ላይ ተጠልለው ያሉ እህትና ወንድሞቻችን እንዲሁም አባቶቻችን ያሉትና ከነሱ አንደበት ሰምታችኋል። ያልተጎዳ ሰው ቢናገር ንግግሩን ልትሰሙት አትችሉም፣ ግን ከራሳቸው አንደበት ያለውን ነገር እየሰማች ነው። እንዲሁም እስኪ ከልጅ እናቶቻችን ያለውን ነገር እንስማ እስኪ። ኢንሻአላህ እኛ ሐምሌ አንድ ቀን ይወጣን እስካሁን ድረሳይ የሞቱትንም ታንቀብር የወለዱትንም ታናነሳ ተነስተን መተናል። መተን 11 ቀን ትምህርት ቤት ተዘግተን አንድም ቁርስ ታናገኝ ወረሚያ ሆኖ ተነስተን በእግራችን አንድ ቀን ከሀገራችን ተነስተን መኪናም ትናጣ ሬሳ የሚያነሳልንን የአማራ መከላከያ ተከትለን አንድ ቀን እጣኖቹን እየጎተትን ራቁታችንን ተነስተን ጫማችንም ትሾልክ እዛ እየጣልን ልጆቻችንን ይዘን እየጎተትን መጣን። 11 ቀን ትምህርት ቤት ዘግቶ ወረዲያው ሀብታችሁን ንብረታችሁን አመጣላችኋለሁ ብሎ ታዛ ታያመጣልን እዛው እንዲሆን ደግሞ ወንድማችን ታጥርት ይወጣት ይገሉት ያንንም አናስነሳም አናስቀብርም ትሉ ነገም የኛ ልጅ ወያው ናቸው ብለን 11 ቀን ተቀምጠን ትንሽ ያለው እየሾለከት ይመጣ የለለን ደግሞ ተበተስኪያንና ተመስጊድ እየተለመነ ገንዘብ በዛ ተነስተን መጣን። አሁንም ትትመጡ ደግሞ ያዘላችሁን ጣሉ ገንዘብ ተለላችሁ እያሉ የለለው እየሰጠን መጣን። እጣኖቹን ጉዳት አልከፈላችሁ አውርዴን በሜዲያን ጥላቸዋለን ቲሉን ቲጨንቀን ለኛ ብቻ ተለምኖ ትንሰጥ ያንን የለለው ሞባይሉን እየሰጠ ያለው ደግሞ እየተበዳደረ ልጆቻችንን ይዘመጣል። ልጅ ወጣ ደሻግሊ ይዞናል። ለብርድም ጨርቃቸውን እየሰጡን ለመብልም የልጆቻቸውን እየቅርብን እያሉ እያመጡ እያበሉን ሻግኒ ልጅ ወጣለት ሻግኒ ይዞናል። አሁን እስካሁን ድረስ አንዲት ነገር የተከተለን የለም። አንድ ብርጭቆ የተከተለው የለም። አንድ ምናምን ነገር ተከተለው የለም። ራቁታችንን ወጣን። አልሐምዱሊላህ እነሱ ይዘውናል። እስካሁን እነሱ ባይኖሩ እኛ አንድ ልጅም አይወጣ አንድ ሰውም አዋቂም አይቀርም ነበር። ምንተኛ ነበርኩኝ። እንዲያው ዝም ብለው ይኸው ልጄ እንግዲህ ላደረጉብኝ ሁለት ልጆች የነበሩኝ አለምናምን አለምናምን ያው የሀገሬ ሰው በሰንቲቡን በምንም እየረዳን መተን እዚህ ወርቀናል። አሁን ይኸው አገሩ ነው እንጂ እኛ ያገኘነው ነገር የለንም። ይኸው አገሩ በረካ ይሁን እንዲያይበርደንም እያለበሰን እንዲያይርበንም እያጎረሰን ነው። ይኸው እኔም አንድ ጧሪ ልጅ ነበረኝ ያንን ገደሉብኝ። ምን ምንም ታላረግ እያለቀስኩኝ መጣሁኝ። ይኸው ተመጣሁም እስካሁን ምንድንም እንዲናገር አልተገኘም። ይኸው ዝም ብለን ይኸው አገሩ ግን በረካ ይሁን አንድ ያቆየው እያለበሰንም እያበላንም እያጎረሰንም ነው። እንግዲህ ዝም ብዬ ይኸው እኔም ሰርቻ ልበላ በሽተኛ ነኝ። ይኸው እነዛው ጧሪዎቹ ልጆችንም ይኸው ግማሾቹም ያው አለ ገንዘብ መጡ ባዷቸውን። እኔም ዝም ብዬ ይኸው ዝም ብዬ ተቀምጫለሁኝ። ይኸው እንደዚህ ሁኜ ነው እናቴ። ምን ምን ታያረግ ምን ምን ታያረግ ዝም ብለው በሜዲያ ግድል አድርገው ቢ ጧሪ ልጅ የነበረ ሴት ልጅ የለኝ እህት የለኝ እናት የለኝ አባት የለኝ ጤና የለኝ ገንዘብ የለኝ እንደዛ አድርገው በድለው ነው የሰደዱኝ እኔ አባት። ስልክ እየደወለ ትሳስ አንድ ቀን ተሰባት ሰዎች ተለይቶ ባሌን ወረሞ ገሎታል እና ዛሬም መንግስት እንዲያየን እንዲረዳ መንግስት የትም ታቀፌ ቁጭ ብያለሁ እና እንዲረዳ የትም ታቀፌ ተኝቻለሁ እና መንግስት እንዲመለከተን ይኸውስ ዛሬ መንግስት ማላየን ለሰባት ሰው ይኸው የኔም ባለይቶ ወረሞ ገሎታል እና መንግስት እንዲ
ደሞ ወረዲያ በደንጎሮ ወረዲያ በጃርቴ ወረዲያ ያለ ሙስሊም ወንድሞቻችን ዘመዶቻችን ታግተው ኪረም ወረዲያ በሚባለው ሀገር ኡልማ ይባላል ቀበሌውም በኪረም ወረዲያ ውስጥ እያደረጀ ጁንታ ያለ ዝም ብሎ ታግቶ ነው ያለው በሰዎቻችን ወይቲጉ 200 ሰው ምንም የገባበት አይታወቅም ሙተዋል ይባላል አሉ ይባላል ምንም አይታወቅም ግማሾቹ ታግተው ኡልማ ይገንተና ጉትን ገብተዋል ይባላል ስንዴ ኡልማ አይታወቅም ያለበት ቦታ እንዴ እንዲኩ ነው 200 ሰዎች ያሉበት ቦታ አይታወቅም ጠፍተዋል ምንም ባልቴት ነኝ እኔ ምንም የለን እንዴት እንደተወቃ በገበታ በዲ ምንም አላልንም ስብየን ሰግደን ይወጣል ምንም የለን ሁሉ ንብረታችን ቀርቷል በዛው ባልቴት ነኝ እኔ ስራ ማሰራ እንዴ ዝውናን ሆነን አብርዲ ላይ እቃቃ ላይ ወርቀናል አገር ግን ቀልቦናል ስተዛሬ ዛሬ ምንም አልደረሰን ዝም ብለን ተቀምጠናል ዋላስ ላይ ተቀምጠናል አንሰራ ምናንን እንደዚህ ሆኖ ነው የመጣነው አንድ ንብረት አልያዝንም ዝም ብለን ራቁታችን መተን እዚህ ወርቀናል ያው እንግዲህ ውድና የተከበራችሁ የዩቲዩብ ተከታታዮቻችን ይህን ቪዲዮ የምታዩ ሁሉ ለሚመለከተው አካልና እርዳታ ማድረግ ለምትፈልጉ ሰዎች ከታች ዲስክሪፕሽን እናስቀምጥላችኋለን በዛ መልኩ መርዳት የምትችሉ መሆኑን እንገልጻለን በጣም ችግር ላይና ያው እንደምታዩትኝ መሬት ላይ የሚተኙትኝ ስሚንቶ ላይ ብርድ ዝናብ አለበት ቦታ ነው የሚተኙትኝ እና የተቻላችሁትን እንድትረዷቸው እንላለን ታች ላይ ዲስክሪፕሽን እናስቀምጥላችኋለን በዛ መልኩ መርዳት የምትችሉ መሆኑን እንገልጻለን ለወገን ድራሽ ወገን ነውና ወገኖቻችሁን ታደጓቸው እንላለን ዶ ምን ያዶ ባዲ ቢኖ ዛሬ ያለው አንቲን አስከተልነው ነገር የለም ኪራይ ቤት ምገባ ማከሚያ ገንዘብ የለንም እየለመን ነው የምንከፍለው አንድ ገንዘብ ንብረት የለንም ዝም ብለን ነው ታመን ማከሚያ የለንም ብለን እንጂ ንብረት ምሮን አይደለም ኪራይ ቤት የገባ ነው ልጆቻችን ጦም እያሳደር ዘመድ አራዲ ሀገር ያመጣልን ያን እያቀመስ ነው ያለ ነው ባዶ እጃችን ነው የመጣን ዝም ብለን እርዳታ ሰው በዘመር ነው አገር ነው ያዘን ሻግኒ ከተማ ልጅ ውጣለች ምንጅ ሌላ ነገር የያዝነው የለንም ባዶ እጃችን ነው የመጣን እግርና እጃችን ነብሳችን ባሎቻችን የተደበደቡ ቤት አስተማማኝ ሐኪም እንኳን የለ ዝም ብሎ ነው ታኝተው የቀሩት እንደዛ ሆነን ነው የመጣን ልጅና እናት እየተናጠለ ዋላ ሆስፒታል መጣው እዛ ሜዳ ላይ ከሚተኙ ለልጇ ጤነነት ሲባል ለብቻቸው ተከራይተው እንዲኖሩ አድርገናል ባሩ ቤት ደሞ ከመግባታቸው ብለን ደሞ ያው የቻላት ምችን ፍራሽና ብርድ ልብስ ይዘን መጣና ኢንሻአላህ ይሄን ነገር ያገዙን እንግዲህ ሁለቱ ወንድሞቻችን አንድ ወር 15 ቀን ከርሜ መጥቻለሁኝ ለዞን የመ መጥቼ ለበካርቶስ እየተኛች አለባካርቶላችን ደሞ ምንም ሁሉም ታጅሏል ሁሉም ለለለው እንጂ ላለለው ላለም ሰጠው እንጂ ለለሰጠም ተብሎ የተከራከሩ አቆያ ነፈጨሉ ወቸን እዝደርስ ያለውኝ ወንድሞቼ ግን ሁለት ፍራሽ ሁለት ፈጣ ሰጥተውኛል መስገና ጋራ ተቀብያለሁ ሰላም አለይኩም ሰላም ናችሁ እንዴት ናችሁ እንዴት ናችሁ ሰላም ነው ግን አወሬ ድንግቻ አላቸው እና ለነዛ አስተላልፈው ቢያንስሷ ለህክምና እንዲስዷት ፈልገው ነው እነዛ ጓደኞቻቸው ብዙ ናቸው እናልባት ንያ አድርጎ ብር የሚሰጣቸው ካለ እነሱን ባገስ ካሉ ድረስ እነሱ ከሌሉ ደግሞ በእኔ አማካኝነት ብር ተሰብስቦ ማዘር እንድትታከምላ ማድረግ ፈልገው ነው እና ያላችሁን የውስጣችሁን ነገር መልእክት ለነሱ እንድታስተላልፉ ብዬ ነው ምስማችሁን መልእክትና ለ
ለህዝቡ ማሳለፍ የምትፈልጉት ሲትዩዋ በስነስርዓት እንድትታከም ለህዝቡ ማሳለፍ የምፈልገው መቼ ነው ይሄ ነገር የተከሰተው? የት ነው? ስንት ወር ሆናችሁ? አሞሮ ወረዲያ ሰሞይ ላሞ ቀበሌ ያው በ10 ሰዓት መጥተው ወለጎች 9 ቤተሰቦቻችን ሞተው አምስቱ ቁስል ሆነው አሁን ታምስቱ ሁለቱ በጣም ቁስላቸው ብርቱ ነው። አንዱ በለአዲቱ በለቀም ትናት አንዱ ተዝሻግን ይገብታል ለታዲስ አበባ ይሄን ያህል ቀን ተቀመጣ። አሁን 3 ቀን ሆናት እዚህ ተመጣ። ያው በአምስት ጊዜ ተመታ ሶስቱ ጥይት ያው ሰውነቷ ላይ አለ። አሁን ያው ለመዘዋርና ለመንቀሳቀስ አካሏ ተጥቅም ውጭ ሆና የቤት ንብረቱን በጠቅላላ ሰው ሲያልቁ ንብረቱም ዘው ያው የወነግ ሰፈር ስለሆነ ጨርሶ ተወርሶ ባዷችንን ገብተናል። አሁን ያው መንግስትም ሆነ ዘመድም ሆነ ደሞም ያው ሙስሊም የተባለ አዘንተ ያዘነ ክርስቲያንም ቢሆን አማራ ቢሄር የተባለ አዛይ ነው መቸም በተቻለው ቢረዳን ያው ተረድተን ለልጆቿ አራት ልጆች አሏት ለልጆቿ በተበቃ ያው እባካችሁ ዘመዶቻችን እንላለን። ልጆቹስ የተሰንት ልጆች ናቸው በጥይት የተመቱ? የተመቱት የሷ ሁለቱ ናቸው። ሁለቱስ ምን አይነት ቦታ ላይ የተመቱት? አንዲቱ ያው እጇ ላይ ያው እቺን የመቷት እንዴ? እዚህ ላይ የተመታች እንደገና ዘህጭ ነው አለ። ይቺ ደግሞ ይሄው እንደዚህ ሆኖ ያው ከንዷን ደግሞ ትንሽ ተጠቁት ይተሉ ከንዷ ላይ ተመታ። አሁን ሁሉም ቁስላቸው መቼም በእና ይተብሱ እና ይተፈንጉና ተዘወሩ አትንቀሳቀስም። ያው እንኳን ሌላ ሰው መቻል ለማጥብና አሁን ለመስለም ያው ከቻለ ያው ተቀምጣለን መቼም እርዱን እባካችሁ መቼም እዘኑ እንደው ምን ሌላ ምን ነው ነገር የለም። እቺን እንደው በስተት ነው የተመታችሁ ወይስ እንደው ዘው ፊሌፊት እንደው አውቀው? አረክ ሰብስበው መስመር ላይ ተቤታቸው አስወጥተው መስመር ላይ ነው እንደው ያን ኩዳሪ ሳይደፉት እና ያው አንዲቱ ጆርባይ ቆንጆቱ ልጅ አንዲቱ ሞታ ያው እቺ ባላት ዳሪቱ ቁስሩ ሆነ እንደዚህ ሆነ። ሁለት ልጆች ሳይት ሄዱ የሷ ሁለት ልጆች ሳ ሰውቷቸው ነው እኛ ከራየናቸው ናቸው እንዴ? እና እንደዚህ ሆነናል ነው። እሷስ ምግብ የበላች ነው? ልጆት ምግብ ትንሽ ያው ፍርፍር ነገር ትቀምሳለች እንጂ ሙዝና ብርቱካን ምትበላ እንደዛ ትቀምሳለች። ሻላ እኛ የቻልነውን እየሰበሰብነው ለሷ ብር እንደው 10000 20000 ይዘን ሄደን በኋላ ተመንገር ላይ እንዳይቋረጥብን እሷ እንደገና የበለጠ ሌላ ህመም ላይ እንዳናደርጋት ብለን ገና ዶክተር እየጠየቅን ነው ስንት ብር እንደሚፈጅና መውጣት ይችላል አይወጣም የሚለው ነገር እየጠየቅኩ ነው። አሁን ሁለት ነገር ነግሮኛል ዶክተሩ። ሊወጣም ይችላል ላይወጣም ይችላል ያለው ጥይቱ አለ ዘሉቂ ዋላ የታፋው ላይ ያለው ማለ ጥይቱ አንገቷ ላይ ያለው ጥይቱ አለ እና ያው የትኛው የግሯ እና የኛ ሐሳብ ተረድታችኋል መቼም ማለቴ ብር በቂ ብር ሳንይዝ መሄድ ስላልፈለግን ነው። ስንት ብር እንደሚፈጅ አጣርተን ነው ወደዛ ምን ሄደ ይችላል። በባለቤቱ አካውንት ማለ የተባለውን ብርም በባለሙያ ገና ያስፈተሽ ነው። ስልክ ቁጥሩን ወይ አካውንቱን ብታውቁት ዛሬውን ማውጣት እንችል ነበር። አካውንቱንማ የፊት ወዲያ ጀነበረ አሁን ዘመን ሰው ከዲያም ሲሆን ጨርሶ ሸሽ ትገኝ ይችላል። እንትን እንደው ምንም አሁን ዘመን ጣን ነው ስበስቱ ነው ስለዚህ አይደል ይችላል። አንደም ዝም ብለ እሺ ማዘር ማስተላለፍ የምትፈልጊው ነገር አለ? ማዘር አንቺ ተናገሪ። እኔ የከረኛ ዘውን በየወር ነምለ የማቆ ነገር የለኝም። እሷ ግን ሁለት ቀን ሙሉ ያው እያለቀሰ ተቀምጣለች። ምንድን ልበላችሁ? አንቺ ምታምጣው አለ አሳኩምልን ነው ያላችሁ ነው ያማችሁ ነው ባካችሁ ወርዱን ነው ስናፊ ቆይሽ ነው ስትራት ነው ይሄ ልጅዋ ተከስክሷል ብለዋል። በቀላል ነገር ማትታከም ብለው ነው አንጓለው ሁለት ወር የመለሱን። እንግዲህ ዘመድ የሆናችሁ ሰው እርዱን ነው ንብረቷ ወድሞ ቀርቷል። አንዲት እና አምስት ሳንቲም ባልወጡኝ እኔም ሴት አዳሪ ነኝ። ቢጨንቀኝ ነው አንጥቼ እዚህ ኑሮ ያረኳ ይሄም የዘመድ ቤት ነው አስጠብተው ነው እኔም የዘመድ ቤት ነው ምንም የለኝ ሴት አዳሪ ነኝ። እንግዲህ
ሲያል